እኔ አሁን አንዳንዴ ይገርመኛል ከውጭ ሀገር የትራይ ተወላጆች ይደውላሉ። እኔ ራሴ ጫናነቀል ከየት ነው ያመጡት ላለ መቀሌ አካባቢ ድብደባ ላይ መቀሌ ሰራዊት ምንድን ነው የብልጽግና ሰራዊት መቀሌ እንደቋመጠ ይኖራታል። መቼም አይገባም። እውነትን እንነጋገር ከተባለ የብልጽግና ሰራዊት በሰላም እንኳን ጉዳዩን ብንጨርሰው ፍጹም አያያትም። መቀለን ሊያያት አይችልም። ምን ሊሰራ ይመጣል? በወንጀል መጠየቅ ያለበት ሰራዊት ነው። ከተረፈ ማለት ነው ትግራይን መልሼ እቆጣጠራለሁ። በአስር ቀን ሲሰሙት በደጋፊዎቹ ለምን እስከ መቼ እንደሚነቁ ይገባኝ አይችልም። አለፉት ሶስት ወራት በአስር ደቂቃን ይዟለን፣ በአስር ቀን ይዟለን፣ በአስር ሳምቲንግን ይዟለን። የሆነ ሰዓት ላይ ነገ ከነገ ወዲያ ሁኔታዎችን እንደገና አሁን የጀመራችን እንቅስቃሴዎች ማክሸፋችን አይቀርም። ምንም የሚያጠራጥር ነገር የለውም። እሱ ካገኘ በኋላ ከአስር ወር በኋላ ብሎ ቀጠሮ ምን ይይዝ ይችላል? እንደገና ከአስር ዓመት በኋላ ቀጠሮ ይይዝ ይችላል። ለእኛ እዚህ ጨዋታ ውስጥ ጦርነት ውስጥ የገባ ነው ለአድቬንቸር አይደለም። እዚህ ጦርነት ውስጥ የገባ ነው የኢላማ ምንድን ነው የተኩስ ልምምድ ሱስ ስላለብን አይደለም። መተኮስ መቻላችን ለትግራይ ህዝብ ህልውና ሲባል ነው። ለትግራይ ህዝብ ቀጣይ ማንነቱ ማረጋገጥ አስፈላጊ ሆኖ ስላገኘ ነው። ስለዚህ ማድረግ እንቀጥልበታለን። ያው ቀረርቶ ቀጥሏል። ለዚህ ቀረርቶ የሚመጥን ምላሽ እየሰጠን እንቀጥላለን። ወታደራዊ መስኩ ሰርፕራይዝ ለማድረግ የሚያስችል አቅም ከየት ነው የሚመጣው? ዘ ቤስት ኮማንዶ ዩኒትስ ሁሉም አይነት ስልጠና ሁሉም አይነት ልምድ ያላቸው ኃይሎችን ከደመሰስም በኋላ በየሰፈሩ ተደናግሮ ተምታቶ ተረት ተነግሮት የጥላሁን ዘፈን አዲስ ደግሞ የሚወጡ ዘፈኖች አሉ። አገሬ አገሬ የሚሉ ዘፈኖች ከህዝብ ጋር ምንም ግንኙነት የላቸው። እነዚህን ሰምቶ የተሰባሰበ ብዙ የሚፈጥሩት ነገር የለም። አይደለም አሁን የጀመሩት እንቅስቃሴ ረዥም ባልተባለ ጊዜ በጣም አጭር በሆነ ጊዜ ኢንፋክት እና ከሽፏል